ጮ አንጀቱ ርትክን ያለው አውለታ ሰኞ ማስከኙ የግድ ተመንጃ ህዝቡ ሙሰዱ ተባለ ተሰጠ ያዘ ምን ለማድረግ ወንብሬ መጣ ተብሎ ወንብሬ መጣ ገበሬው በሙሉ ወሰደ አንድ ጥይት የተኮሰው ነገር የለም ዝም አለው ይዞ ዝም አለ ተሽቆ ነው ዝም ብሎ ምን ቸገር ነፃነት አውጭ ይምጣ እንጂ ይሁ ማርያሱን ባገኘ ነው ብሎ ዝም ብሎ ተኝቷል ለሶስት ናለ ሶስት አሁን አርባ በሙሉ አለ እኔም ለራስ ተቀብያለሁ እዚያ እንትን ተቀብያለሁ እና አለኝ ከአምስት ጥይት ጋር ተቀብዬ እዚያ ባቂላው ስር ወጥቼዋለሁ ያ እንትን የሚሉት ቆመሽ ዘሪ ማንን ማንን ነፃነት ይገደል እናትና አባት ይገደላል እንደ ጨለማ የከበደ እንደ ብረት የቀጠቀዘ ሶስት ነገሮች አሉ አንደኛው ሰፈራ ሁለተኛው ህብረት ሶስተኛው መንደር ምስረታ ጨለማ መስሎ ይታየን እና የኗችን ወልደት ያገኘው አገር አሁንም እኩልነት ብሎ እኩልነት ብሎ አብዮት እኩልነት አሉ እኩልነቱ እኩልነቱ ቀዩ ጥቁር ከቀዩ ጋር እንዲሆን ነው ቀጭን ወፍራሙ ጋር እንዲሆን ነው እኩል መሬት ተባለ እኩል ዲያ ነው እንጂ እኩል መሬት ህዝብ አላገኝ የገደለን አንጀታችን ያወጣ ገበሬ ማይበር ለለቱም ማነሱ ሲመጡ ምን አሉና ፈራሳችሁ ላይ እሳት እንዳያነዱባችሁ ህደረታችሁ ላይ ገና እንዳይጨውጡባችሁ አሉ እንግዲህ አሲየ ሰውዬ ደህና ነው ደህና ሰው ነው አለ ያን ሰው እየመረጠ ነው በሶስት ቀኑ ከደግኝ ያለ ፊቱን አዞረ እንዲህ አለ ወይ ተጀተች ብሎ ተጀቷል ሹሩ አንጣ ተጅ ሆነ የማንጣት ነው የማንጣ ባዶጅ ፊፊታ አወዛም ይያለ ይሄ ነው ነገሩ እንዴ ነው ዋናው ቁም ነገሩ መናገር እየፈለግነ አንድ ባንድ በኩል ብቻ እንግዲህ የማህይምነት ጉዳይ አብራርቶ የመናገሩ ጉዳይ አፈዶማ ሆነንና የሆዳችን አውጥተን መናገር ዝርዝረን መናገር ስለሚያቀተን ካልሆነ በቀር ሆዳችንማ ከበሰለና ወይም እንደው ብዙ ካረረ ብዙ ጊዜያችን ነው የ77ም የድርቅ አለብህ ተብዬ ተከስሼም ነበር የ77ቱንም የድርቅ የተጠየቅኩት በ81 ዓመተ ምህረት ነው ድርቁ ካለፈ በኋላ ድርቅ ያለፈ በ77 ነው እኔ የተጠየቅኩት በ81 ነው በዚያም ተከስሸት ከፍላለ ተብዬ በግድ እንደተገደድኩኝ የተከሰስኩበት ክስ ሳያልቅልኝ ነው የኢህአደግ ሰራዊት መስከረም 28 እዚህ ቦታ ደርሶ ያገላገለን እኔ ብቻ ሳልሆን ብዙ ሰው ተገላግሏል እናንተ ከተፍ ያላችሁልን አሁንም እንደው እግዚአብሔር ብሎ የጣይ የሚያመሽልን ከሆነ ከናንተ ጋር እዚህ የመጣው ጀት ይመጣ ከዛ ነን ነጠቁ በብዙ ጣይ ነው ጣይ ነው ለጣይ ነው ወደ ጨለማ እንገባለን እንደሱ ማር ሆናችሁ እንደገና ሌላ አካል ሆናችሁ እኛ እናንተው ጋር መሞት ብቻ ነው ያለብን ሌላ መናገረው ነገር የለም ወል ልጆቻችን ስለታለን አሁን ይሄ ቅንጭላክ ወርታይ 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 አትደግ አትደግ ይላል በእውነት በእውነት እግዚአብሔር ይመስገን 15 ዓመት ልጅ አለኝ ዛሬ የናፈቀ የነበረ ያለው አሁን ደረሰለት እድልህ ነው ላለው አሁን እድልህ ነው እያልኩ ነው የተመለመሉ ሰዎች አሻራው ገፊ እየተባሉ አሁን የሚሰደውም አሉ አሁን ትናንት የተመለመሉ ሊዘምቱ አሻራው ገፊ አመጋችሁት እንላለን ሳይያዙ ከብት እንደተወረሰ እናንተ ደረሳችሁለት ተውርማ እየወጣ እናንተ ጋር ተደበለቀ ዛሬ አኝተን ህልም አይተን ብንን እንደምንል ያህል የዛኔ ያህል ብትመጡ እንደዛ ያህል ነው እኛ አሁን ያለን ደስታ ለነገር ግን ገና ነው አልተማመንም ያልተማመንበት ምንድን ነው እሱ ሲመጣ ምን አለ መሬትን ሁሉን በእጁ ለመጨበጥ እኛንም አሽከር አድርጎ በግድ ለመቀጥቀጥ ሲመኝ ለሸሽ ብሎ ገባና ግብር በሰባት ብር መሬት ተከክለነት መሬት ላራሽ ይለናል ደስታ እርጎዬ ደርጎ ያለው ማን ነው እርጎዬ ነው እንጂ አለ ለምን እንግዲህ ሰባት ብርና ግብር መሬትንም ተመሳፍንት እየከፈለ እኩል ሰጠን ጨፌን ሰጠን መስሪያ የሌለው ጢሰኛ ቦታ አገኘ ጓሮ አገኘ ኩር ነው እንደ ያለ መንግስትም ታሪክ ያለው ዳግሚያም እንደ ያለ አይወጣ ያለፈም የለ ስንል በኋላ እያራጠበ ግብርን ከፍ አረገ ሲል
ሲል እንደገና እንዲህ አለ ኮሶ ንግዱን ትርፉን ነግረህኝ መከራውን ሳይነግረህ ቀራለ ነጋዴ አያ ሲጠብቅ ወሽ ሲጠብቅ ያለ ብርድ ጅቡ ሲከላከል ንግዱ ማቅ ምን አለ እንደ ያላ ተርፍን ያለው ጊዜ ሲሄድ ዛ አይ መከራውን ሳይነግር ትርፉን ነግሮ እንዲሄድ ይሉኛል። አሁንም ተመስከረም ወር ጀምሮ እስካሁን ድረስ በሬ ገብረናል፣ ሰው ገብረናል። ሁሉም ገንዘብስ እንዲያው አይቆጠርም። ልጆቻችንም እስካሁን ቆመው አይገኙም እዚህ። እኛም ትልቅ የተባልነው አንቆይም። ገንዘብም እስካሁን እንዲያው ኩትም ብሎ አደሩ አናገኝም። የዘንድሮ የብቻ ነበር። ለምን የእናንተ ለካ እናንተ ቀርባችሁት ነው። ተጋጋተ ጊዜ ሰውም ወዲያው ብድግ ነው። አሁን እንዲህ አለ ኑሮ እግዚአብሔር መጨረሻውን እንዲያው ያተማመንበት እያደር እንደደርጉ ይሆንብን ይሆን እንዴት እናግያልን? አሁን ጥረታችን እግዚአብሔር ያሳምራችሁ እያልን እየመረጥን ያለ ነው። መጨረሻውን እንቅልፍ ያርግልን እንጂ እንቅልፋችንን ጨርሰናል። እሱ እያደር ታሪኩ እያላዘበ ነው ይህን ያህል የወረሰን። አሁን የእሱን ዜማ ወደ ኋላ ጣሉ። አጀማመሩ ላይ ህዝቡን ሊሃውን ሁላ ጨዋር ክብር አድርጎን ነበር። ዲህነት ቀርቶ ክብርነት ቀርቶ መጨቆን ቀርቶ ባሪያ መሸጥ ቀርቶ መለወጥ ቀርቶ ጥሩ ትዳር ታደረገ በኋላ አሁን ግልብት ብታደርጉ ይህን የመሰለ ስቃይ አምጥቶ አባት የልጁ ልጅ አባቱ ልጅ አልሆነ ሰውየው የሀገሩ ባለቤት አልሆነ ስደተኛ ሆኖ በይኑሩ ነጣ ውጭ መጥቶ ይሄው እንዲህ አለ ሰላም አገኘን። አሁን ተመስከረም አንስቶ እስካሁን ድረስ በሬም ምንጥም እንዲያው አናገኝም። ልጅም እዚህ እንዲህ አለ ህዝብ አይገኝም። ደግሞ እንዲህ ለጦርም ሸምገል ያልነው ሰፈር አንከር ነበር። አሁን ይሄ የመሰለ ንጣው ጣምጥኩ ይህንን አለማሳዩት ሆናል። ደግሞ እናንተንም አላህ ቢያሳምራችሁ ደግሞ ባትለወጡ መልካም። አሁን አቅም አገኘ ዋላ አሁንም ትጥቅ ብቻ ነው የምንፈልገው። የልጆቻችን ደም አጥንታቸው ተከስክሶ ደማቸው ፈሶ እዛው ቀርተውብን በግዴታ ተቀበለ ሄደውብን። አሁን ግን እዚህ እንኳን ስንመጣ ምናልባች አብረው መጥተውልናል እያልን እያለቀስ እየተከዝንናለን። እኛ አባቶች ግን እነዚያ ልጆች ሄደው ቢያልቁባቸው እንደገና እኛን ተነሱ ብለው እንዲሁ በሃም ቀስቅሰውን ጠቅላላ በቤታችን ማደሩ ቀርቶ በዘንጋዳ ውስጥ ተደብቀን የኖርንን አሁን ይሄ መጣ ቢሉን ተዘንጋዳ ውስጥ መጥተን መጥተናል። ሐረርጌ ነበር የመጣው ለመር ለመጠየቅ መጥተን እዚህ ታህት ስለተባል ትክክለኛ ታህትነት የማራገ ስለምፈልግ ከአሁኑ ሰዓት ጀምሮ ትጥቅ እንድሰጡ ይፈልጋሉ። በአሁኑ ሰዓት ነጻ ወጥተናል። መናገር እንችላለን፣ መታጠቅ መፋለም እንችላለን። ከአሁን በኋላ ደርግ ደግሞ ግንባራችንን ጀርባችንን አይወጋም እና ስለ ደርግ ሰው በላነት፣ ስለ ደርግ ፋሽስትነት፣ ስለ ደርግ ጸረ ዲሞክራሲነት፣ ስለ ደርግ ጨፍጫፊነት ይህ መቼም በአጠቃላይ ምዝብር ኢትዮጵያውያኖች ናቸው የሚያውቁት፣ ነገር ግን ጥቂቶች ግን አያውቁት እና እኛ በአሁኑ ሰዓት በጥቂት ታጋዮች እልፍ አላፍ ታጋዮችን በማፍራታችን ነው። ወደፊትም ደግሞ የእናንተ የእኛ አላማቸው አላማችን ወደፊትም ደግሞ ከዚህ የበለጡ ብዙ ሺ በሚሊዮን የሚቆጠሩ ምዝብር ህዝቦችን የሚሰለፉበት መድረክ በመሆኑ ከዛሬ ጀምሮ ከአሁን ጀምሮ ከታጋዮች ግን እንስተደፋለን። የኢትዮጵያ ህዝቦች አብዮታዊ ዴሞክራሲያዊ ግንባር ጭቁኖች የኢህአዴግ ፖለቲካዊ አቋም በትክክል እንዲገነዘቡ በፕሮግራሙና በአሰራሩ ላይ ውይይት እንዲካሄድ አደረገ።